ጤና ይስጥልኝ ተመልካቾቼ። ዛሬ ይዤላችሁ የቀረብኩት በማይክሮዌቭ የበሰለ ምርጥ የቸኮሌት ኬክ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ኬኩን ለመስራት የተጠቀምኩት 150 ግራም ስኳር፣ 220 ግራም ዱቄት፣ 65 ግራም የካካዎ ዱቄት፣ 3 የሻይ ማንኪያ ቤኪንግ ፓውደር፣ 550 ሚሊ ሊትር የፈላ ውሃና ግማሽ ኩባያ ዘይት ናቸው። ለመጀመሪያ የምጋግርበትን እቃ ዙሪያውን በቅቤ ቀባዋለሁ። ኬኩን በማቦካበት እቃ ላይ ስኳሩን አደርጋለሁ። ከዛም ዱቄቱን የካካዎ ዱቄቱንና ቤኪንግ ፓውደሩን እነፍቼ ነው ማቀላቀላቸው። ዱቄቱን ከነፋሁት በኋላ ከስኳሩ ጋር እንዲቀላቀልልኝ በማንኪያ አዋህደዋለሁ። አሁን ደግሞ የፈላውን ውሃና ዘይት አስገባና አቀላቅላቸዋለሁ። እንደምትመለከቱት የፈላው ውሃውን ሳደርግ ወዲያው ነው እንደ ኩፍታ ነገር እያሳየው። ሊጡን በዚህ መልኩ ካዘጋጀሁት በኋላ ወደ መጋገርበት እቃ ገለብጣለሁ። ኬኩን እንደምንጋገርበት እቃ አይነት ደቂቃውን ከፍም ዝቅም ማድረግ እንችላለን። ካልበሰለልን እየከፈትን እያየን መብሰሉን መልሰን እያስገባንም ማብሰል ይቻላል። እኔ በ10 ደቂቃ ውስጥ ነው የበሰለው። ኬኩን በላስቲክ ሳህን ውስጥ ከጋገርነው ከ5 እስከ 6 ደቂቃ ባለው ውስጥ ይበስላል። ኬኩ ከ10 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ በስሏል። ኬኩ ከቀዘቀዘልኝ በኋላ ዱቄቱን ስኳርና ስንሽርበታለሁ። ከፈለጋችሁ ክሬም ማድረግ ትችላላችሁ። ይሄን ይመስላል በ10 ደቂቃ ውስጥ የበሰለ ምርጥ የቸኮሌት ኬክ አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።